ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ አሁን ምን ገኘው በፐልስ ፊትነስ ነው። ዛሬ እንግዲህ የኛውን ክፍል እንግዲህ ያካል ቁጣ እንቅስቃሴ ላይ አተኩረን ነው ያቀረብን ምን ገኘው። ሌሎች ከተጠየቁን ጥያቄ ማከላ አንደኛው እንድነው በቤታችን ውስጥ መስራት ምን ይችላል ያካል ቁጣ እንቅስቃሴ አይነት አለ ወይ ሚል ነውና ከተንሰ የጋወነን እስቲ ቤት ውስጥ መስራት ምን ይችላል ያካል ቁጣ እንቅስቃሴዎች እንመለከታለን። እሺ አሁን ያው ኤክሰርሳይዝ ምን ሰራበት ሰዓት ነው ማለት ሆምወርክአውት ምን ይመስላል ወይም በቤት ውስጥ የሚሰራ የቤት አሰራር ቀለል ባለ ብዙ አይነት ማቴሪያል በማይፈልግ ግን ምን ፈልገውን አይነት ለውጥ እናመጣበትን አጠር ያለ የእንቅስቃሴ አይነት እናሳያችኋለን። ወንድሜ ህላዊ ኮች ነው እሱናኔ አብረን ሆነን ምንሰራውን የዛሬውን እንቅስቃሴ ወይም በቤት ውስጥ እንዴት ቀለል አድርጋችሁ ወይም ብዙ ማቴሪያል ሳትፈልጉ መስራት እንዳለባችሁ እናሳያችኋለን። ወደ እንቅስቃሴው እንገባለን ማለት ነው። በመጀመሪያ ይሄን እንቅስቃሴ ከመስራታችን በፊት ያው ቀለል ያለ ማሳሰቢያ ማድረግ አለብን። ማሳሰቢያ ማድረግ የሚጠበቅብን ለሚመጣው እንቅስቃሴ ራሳችን ሬዲ ያደርግን ነው። ሁለተኛ ነገር በሰውነታችን በጡንቻዎቻችን ላይ ደም በትክክል ፍሎ እንዲያደርግ ወይም እንዲንቀሳቀስ እንዲዘዋወር ያደርግልናል። አሁን ወደ እንቅስቃሴው እንገባለን። መጀመሪያ ቀለል ያለ ስትሬቺንግ ወይም ማሳሰቢያ እንሰራለን። የመጀመሪያው ማሳሳብ እናደርጋለን። ይሄ ማሳሳብ እንቅስቃሴ አሁን የታችኛውን የጀርባችንን ክፍል የኋላ የግራችንን ጡንቻና የታችኛውን የሆዳችንን ክፍል ያሳስብልናል። ከዚህ ባለፈ ደግሞ ሰውነታችን ውስጥ የሰውነት ጡንቻችን ውስጥ ብለድ ፍሎው እንዲያደርግ ይረዳናል። ይሄ ለሚቀጥለው ኤክሰርሳይዝ እንድንዘጋጅ ያደርገናል። ያላጓጉል ጉዳቶችን እንድንቀንስ ያደርገናል። ወደ ቀጣይ ስትሬቺንግ እንገባለን። ይሄ ደግሞ የሳይድ ወይም ላፋንድል የሚባለው ማለት ነው። የሽንጣችንን እንድናሳስብ ይረዳናል ማለት ነው። Yes. ይበቃል። 1 2 3 4 5 more more 6 8 Yes 8
ስትሬችንግ ስንሰራ ጉልበታችን እንዳይታመም ትክክለኛውን አቋም ያዛለብን። yes ከናቆ ጋር ግራይታ ተፈም ቀጥ እንዳለ ትሽራ ቀጥ እንዳለ ስሩ yes አይ ወለታ እንደምርሰ አተኝ ዶክተር ከና yes ይበቃ አሁን ቀጥታ ወደ ዋናው እንቅስቃሴ ነው መንገባው ይሄ እንቅስቃሴያችን የልባችንን ጥንቻ ከማጠንከሩን ባለፈ አላስፈላጊ ስቦችን እንድናቃጥል ስፔሻሊ በሆድ አካባቢ ያለን ጥንቻ አማክለን የምንሰራው ስፖርት ነው ሃይ ኢንተንሲቭ ወርክአውት ይባላል ጫና ያለበት እንቅስቃሴ የልብ ምታችንን የሚያፈጥን አተነፋፈሳችንን ስርዓታችንን የሚያፈጥንልን ኢንተንሲቭ ወርክአውት ነው ስለዚህ አሁን እንቅስቃሴውን እንጀምራለን እንቅስቃሴውን ስንጀምር መጀመሪያ ከጆጊንግ ነው የምንጀምረው ወይም ሶምሶማ ከምንለው ማለት ነው ስቴ ከፍ 1 ጃምፕ አፕ ስቴ 1 ስቴፕ አደብደቡ ቀለል አድርጋችሁ የስ አፕ የስ አሪፍ ይህን እንቅስቃሴ ስንሰራ የተለያዩ ጡንቻዎቻችን ይሰራሉ በዋናነት የወዳችን ጡንቻ በትክክል መስራት ይጀምራል አሁን ማውንቲንግ up 1 2 3 4 5 6 7 8 9 10 up plank nizale zor up 1 2 3 4 5 6 7 8 9 10 dot kick 1 2 jump jump 1 kick 1 2 up jump kick 1 2 jump kick 1 2 up jump kick 1 2 jump kick one more how about it jump 1 2 die up 1 2 3 4 5 6 jump up as it yes yes up so nice up nice arat up one more die yes up mountain climbing up 1 2 3 4 5 6 7 8 9 planken zal ይበቃ እንግዲህ ያው የዛሬው ኤክሰርሳይዝ በደንብ ራሳችንን ፈትነን ሃይ ኢንቴንሲቲ የሆነ የአካል ብቃት እንቅስቃሴ ያድርገናል እንግዲህ ይሄንን ካለን አጭር ጊዜ ነው አይደለ ይሄንን ለምሳሌ ያን እየሰራ ነው ይበልጥ ማብራራት አዎ ይሄ እንቅስቃሴ ሂት ይባላል ወይም ሃይ ኢንተንሲቲ ወርክአውት ነው ሜጀር የምናደርገው ያስተነፋፈስ ስርዓታችን በጣም እየጨመረ ይመጣል የልብ ምታችን እየጨመረ ይመጣል ይሄ በጣም በዋናነት የሚያሰራልን ቅድም እንደተባባልነው የልባችንን ጡንቻ ያጠነክራል በሌላ በኩል ደግሞ አላስፈላጊ ስብ ያቃጥላል ያንዳንዱ የሰራናቸው እንቅስቃሴዎች የወዳችን ላይ ያሉ ስቦችን እንድናቃጥል ወይም ደግሞ የተስተካከለ የሰውነት አቋም ደግሞ እንዲኖረን ያደርጋል ይሄኛውን እንቅስቃሴኛ ከሰዓት አንፃር አንዳንድ ጊዜ ሰርተናቸዋል እናንተ ግን በቤታችሁ ስትሞክሩ ጊዜያችሁን ወይም ሰዓቱንና ዙሩን እየጨመራችሁ እያንዳንዱን እንቅስቃሴ አትሊስት ወይም በትንሹ ሁለት ጊዜ ብትሰሩት ጥሩ ውጤት ታመጣላችሁ ይሄንን ደግሞ ስታደርጉ ይሄኛው ብቻ ውጤት አይሰጣችሁም አመጋገባችሁን ደግሞ አስተካክላችሁ ጤነኛና የተስተካከለ የሰውነት አቋም እንደምትይዙ እንተማመናለን ማለት ነው እንግዲህ ይሄንን እንቅስቃሴኛ በደንብ ልብምታችንና ትንፋሻችንን ፈትሸን ሞክረናል እንግዲህ እናንተም በቤታችሁ ጊዜውን ጨመር አርጋችሁ እኛ ካለን አጭር ጊዜ እንልን እየሰራለው ጊዜውን ጨመር አርጋችሁ ሩቲኑን የሚደገመውን ስቴፑንም ደግማችሁ መስራት ትችላላችሁ ቀጣይ ሳምንት በተመሳሳይ ፕሮግራም እስከምንገናኝ ሰላም ሰንብቱ